መንግስት የውጭ ባንኮች ወደ ኢትዮጵያ እንዲገቡ ፖሊሲዎችን አሻሽላለሁ ባለው መሰረት የብሔራዊ ባንክ የውጭ ባንኮች ወደ ሀገር ውስጥ ገብተው የሚሰሩበትን መንገድ በማዘጋጀት ላይ እንደሆነ የብሔራዊ ባንክ ገዢ አቶ ይናገር ደሴ ባለፈው ሳምንት መጨረሻ የውጭ ባንኮች በከፊል ድርሻ ይዘው እንዲገቡ እየተሰራ መሆኑን ተናግረዋል። ይህንን ተከትሎ የኢኮኖሚክስ ባለሙያዎች ለዲደብሊው ራዲዮ እንደገለጹት የውጭ ባንኮች ይዘውት የሚመጡት ቴክኖሎጂ፣ የውጭ ባንኮች ይዘውት የሚመጡት እውቀት፣ የማስተዳደር አቅም ሁሉ ነው ይዘውት የሚመጡት። ስለዚህ እሱ ሁሉ ወደ ገበያው በተለያየ መልኩ የሚሰርጽበት የራሱ እድል ይፈጠራል ማለት ነው። ኢትዮጵያውያን በእነዚህ ባንኮች ውስጥ ገብተው በሚሰሩ ሰዓት እውቀት ያገኛሉ፣ ክህሎት ያገኛሉ፣ ቴክኖሎጂን ለማመጣት። የውጭ ባንኮች ወደ ሀገር ውስጥ ሲመጡ በሀገር ውስጥ ካለው ሴቪንግ በተጨማሪ ከውጭ ሴቪንግ ማንቀሳቀስ የሚችሉበት እድል ስለሚፈጥር ይህንን በኢኮኖሚ ውስጥ እየተስተዋለ ያለውን የካፒታል እጥረት በመቅረፍ ረገድ የራሳቸው የሆነ ኮንትሪቢሽን ወይም ማስተዋጽኦ ይኖራቸዋል። ፖዘቲቭ ሀሳብን ወይም ፈጠራን ወደ መሬት አውርዶ ስራ ለማስራት ትልቁ ችግር በቂ የገንዘብ ፍሰት አለመኖር ነው። እነኚህ የውጭ ባንኮች እንደተባለው ወደ ሀገር ውስጥ ሲገቡ ካፒታል ይዘው ከገቡ በከፊል ይህንን ይቀርፋሉ ተብሎ ይታሰባል ሲሉ ኢኮኖሚስቱ አቶ ጌታቸው ተክለማርያም ገልጸዋል። ጫና ከተባለ የመጀመሪያው ተጋላጭነት አሁን የፋይናንስ ዘርፋችን ለዓለም አቀፍ የካፒታል እንቅስቃሴ ዝግ ነው። እነዚህ ባንኮች በሚመጡ ሰዓት እንግዲህ ኢኮኖሚው እነዚህ ባንኮች በሚቀላቀሉበት መጠን ክፍት ይሆናል ማለት ነው። ያ ማለት በዓለም አቀፍ ደረጃ የካፒታል ማርኬቱ ወይም የገንዘብ ስርዓቱ የዓለም አቀፍ የገንዘብ ስርዓት የሚደርሱበት መዋዠቆች በኢትዮጵያ ኢኮኖሚ ውስጥ የራሳቸው ጫና ማሳደር ይጀምራሉ ማለት ነው። ከዚህ በተጨማሪም ለትርፍ የሚመጡት እነኚህ ባንኮች ሲገቡ የምንቆጣጠርበትን መንገድ ካላዘመንን በስተቀር ጉዳታቸው ከፍተኛ ነው። ይህ ብቻ ሳይሆን በተቀረው ዓለም እንደምናየው በሀገራችንም የፖለቲካ ጫና መፍጠር ይችላሉ ሲሉ ጉዳታቸውን ገልጸዋል። የፓን አፍሪካን ቼምበር ኦፍ ኮሜርስ እና ኢንዱስትሪ ዋና ስራ አስፈጻሚ ኢኮኖሚስቱ አቶ ክቡር ገና ብሔራዊ ባንክ እነኚህም ባንኮች ፈቅዶ የሚያስገባበት መስፈርት ጊዜ ሰጥቶ በጥንቃቄ አጥንቶ በዝርዝር ማስቀመጥ ይኖርበታል፣ ዞሮ ዞሮ ግን ይህ የውጭ ጫና ውጤት ነው ሲሉ ለዲደብሊው ተናግረዋል። ባንኩ ይዞ የሚመጣው ገንዘብ አለ ብዬ አልገምትም። ይዞም ቢመጣ ያንን ዶላር ይዞ የሚመጣ ያንን ዶላር ተጨምሮ ተጨማሪ ያንን ዶላር ፕላስ ደግሞ ሌላ ተጨማሪ ዶላር ይዞ ለመሄድ ነው የሚመጣው እንጂ እዚህ ዶላር ይዞ መጥቶ በብር ገብይቶ ተገበያይቶ ትርፉም በብር ሆኖ እንግዲህ ኢንቨስተሮቹ የእሱ ባለቤቶች ደግሞ ውጭ ነው ያሉት እና እነሱ ደግሞ በኢትዮጵያ ብር የሚጠቀሙ ስላልሆነ ወደ ሀርድ ከረንሲ የተለውጦ ነው ይዞ መሄድ መቻል ያለበት። ስለዚህ በዛ መልኩ ነው እንግዲህ የሚሰራው። የረጅም ጊዜ ቅድ ሆኖ መታየት መቻል አለበት። በአብዛኛው ግን በኢትዮጵያ ያሉ ባንኮች ለኢትዮጵያ ልማት በቂ ሰርተዋል ወይስ አልሰሩም? ስላልሰሩ ነው ወይ አዲስ ተጨማሪ ኃይል እንዴት መጣ የተፈለገው የሚለው መነጋገር ያለብን ወይም ደግሞ መጠናት ያለበት ይመስላል። ብሔራዊ ባንክ የውጭ ባንኮች በከፊል ወደ ሀገር ውስጥ እንዲገቡ መፍቀድ ምናልባት ይዘውት ይመጣሉ ተብሎ በሚጠበቀው ዘመናዊነትና ብቃት የሀገራችንን የባንክ ዘርፍ ብቻ ሳይሆን በሌሎቹም የሀገራችን የስራ ዘርፎች የጊዜ የሀብትና የሰው ኃይልን ብክነት የሚቀንስ አሰራር ይፈጥራል ተብሎ ይጠበቃል። ለዲደብሊው ራዲዮ ሀና ደምሴ አዲስ አበባ። ዓለም አቀፉ የጋዜጠኞች መብት ተከራካሪ ድርጅት ሲፒጄ ትላንት ባወጣው መግለጫ ሰሞኑን በአዲስ አበባ ከተማና በአማራ ክልል ቢያንስ 11 ጋዜጠኞች እና የመገናኛ ብዙሃን ሰራተኞች መንግስት ህግ ማስከበር ባለው ዘመቻ ህገ ወጥ ተግባራት ላይ ተሰማርተዋል በሚል መታሰራቸውን አመልክቷል። በዚህም በአገሪቱ የዜጎች መረጃ የማግኘት መብትና የመገናኛ ብዙሃን ነጻነት አንድ እርምጃ ወደፊት፣ ሶስት እርምጃ ወደኋላ እየተራመደ ነው ብሏል። ድንበር የለሽ የጋዜጠኞች መብት ተከራካሪ ድርጅት በበኩሉ በአማራ ክልል ቢያንስ 9 የመገናኛ ብዙሃን ሰራተኞችና ስራቸውን በዩቲዩብ የሚያሰራጩ ባለሙያዎች መታሰራቸውን ገልጾ በአስቸኳይ እንዲለቀቁ ጥሪውን አቅርቧል። የታሰሩትም ስለ ሀገራዊ ጉዳይ በዩቲዩብ የሚዘግቡት የንስር ኢንተርናሽናል ብሮድካስቲንግ ኮርፖሬሽን እና የአሻራ ጋዜጠኞችና ሰራተኞች እንደሆኑም አክሏል። የዘፈቀደ እስር፣ የጋዜጠኛን የሙያ ፍቃድ ነጥቆ ከሀገር ማባረር፣ የፕሬስ ነጻነት መጣስና ጋዜጠኞችን ማጥቃት ከያዝነው ወር ጀምሮ መጨመሩን የገለጹት የድርጅቱ የምስራቅ አፍሪካ ዳይሬክተር ሳዲቡ ማሮንግ የታሰሩት ጋዜጠኞች በሙሉ በአንዴ እንዲፈቱና የስቱዲዮ እቃዎቻቸውንም እንዲመለሱላቸው ጠይቋል። መግለጫውን ተንተርሰን የኢትዮጵያ መገናኛ ብዙሀን ባለሙያዎች ማህበር ፕሬዚዳንት ጋዜጠኛ ጥበቡ በለጠን አነጋግረነዋል። መግለጫውን አይቼዋለሁ። ከሚዲያ ጋር ግንኙነት ያላቸው
ጋዜጠኞችና የሚዲያ ባለሙያዎች በአጠቃላይ መታሰራቸውንና እነሱም በአስቸኳይ እንዲፈቱ የሚጠይቅ ነው። ከዛ በተጨማሪ ሀሳብን በነጻነት የመግለጽ መብትን እንዲከበርም የሚጠይቅ ነው። እኛም በልዩ ልዩ አጋጣሚዎች እንደ ማህበር የምንጠቅሰው ጉዳይ በየአጋጣሚው ጋዜጠኞች እና ከሚዲያ ጋር ግንኙነት ያላቸው ሰዎች እስራት እንደ ማህበር ያሳስበናል። ጦርነትና ግጭት ባለበት ሀገር የጋዜጠኝነት ስራ ለብዙ ትርጉም የተጋለጠ እንደሚሆን የገለጸው የማህበሩ ፕሬዚዳንት ጥበቡ በለጠ፣ ስህተት ቢኖር እንኳ መንግስት በሆደ ሰፊነት መፍታት፣ ጋዜጠኛው መጠየቅ ካለበትም ህግና ስርዓት ተከትሎ መሆን እንደሚኖርበት አክሏል። የጋዜጠኞች እስር ለውጥን ተከትሎ በመገናኛ ብዙሃን ላይ ታይቶ የነበረውን ነጻነት እንዳያጠበውና የአገሪቱም ገጽታ እንዳያበላሸው ስጋት እንዳለው የገለጸው ጋዜጠኛ ጥበቡ በሙያው የሚስተዋሉ ችግሮች በቅድሚያ በሙያ ማህበራትና በመገናኛ ብዙሃን ምክር ቤት መድረኮች መታየት ይኖርባቸዋል ባይ ነው። በመገናኛ ብዙሃን ህጋችን መሰረት ከሄድን ብዙ ችግሮች መንግስትም ችግሮች ውስጥ አይገባም። በጋዜጠኞች እስርና ውክቢያም ስም ዝና የአገር ገጽታም በልዩ ልዩ መድረክ እንደዚህ በዓለም አቀፍ መድረኮችም ሊገለጽ አይችልም። ስለዚህ ባለሙያዎች የሚመክሩበት ለምሳሌ የኢትዮጵያ መገናኛ ብዙሃን ምክር ቤት አለን። በምክር ቤቱ በኩል የመገናኛ ብዙሃን ሁኔታ እንዲታይ እንዲመረመር፣ ጥፋተኛም ከሆኑ እዛ ቦታ ላይ እንዲታይ የግልግልም የእርቅም ጉዳዮችን ሁሉ የሚያስተናግድ ስለሆነ በተቋም ደረጃ መስርተናል እና ይሄ የመገናኛ ብዙሃን ምክር ቤቱ ወይም በካውንስሉ በኩል እንዲህ አይነት ችግሮች እንዲፈቱ ወደዛ ቢላኩ የበለጠ ሙያዊ ይሆናል፣ የበለጠ ሙያውን ለማሳደግ ይረዳል። ከዛ ውጪ እንደኛ አይነት ደግሞ የመገናኛ ብዙሃን ባለሙያዎች ማህበር አለ። በማህበራችንም በኩል በውይይት እና እነዚህ አቀረቡ የተባሉ ለክስ የሚያበቁ ወይም ለእስራት የሚያበቁ ጉዳዮች ካሉም እነሱም እንዲመረመሩ ወደ ሙያው ቢመጣ የበለጠ የሀገራችንን የፕሬስ እንቅስቃሴ እናጠነክረዋለን የሚል እምነት ነው ያለኝ። ሲፒጄ የታሰሩት በዩቲዩብ መረጃዎችን የሚያሰራጩት የአሻራ ሚዲያ፣ የንስር ኢንተርናሽናል ብሮድካስቲንግ ኮርፖሬሽን ጋዜጠኞችና የመገናኛ ብዙሃን ሰራተኞችን ጨምሮ መስከረም አበራ የኢትዮ ንቃት ሚዲያዎች መስራችና አዘጋጅ እንዲሁም ሰለሞን ሾሙዬ የገበያኑ ሚዲያ መስራችና ባለቤትና አዘጋጅ መሆናቸውን በማመልከት በአስቸኳይ እንዲለቀቁ ጠይቋል። ታይም የተሰኘው የዩናይትድ ስቴትስ መጽሔት ጠቅላይ ሚኒስትር ዶክተር አብይ አህመድ በዓለማችን ተጽዕኖ ያሳደሩ 100 ሰዎች ስም ዝርዝር ውስጥ ይፋ ያደረገበት መንገድ ኢትዮጵያውያንን በተቃርኖ አሰልፏል። ፖለቲከኛ ሙላቱ ገመቹ የጠቅላይ ሚኒስትሩን ከቀዳሚ የዓለማችን 100 ተጽዕኖ ፈጣሪ ግለሰቦች መባልን ከተቃወሙ ግለሰቦች ናቸው። እኔ አመለካከትን ከሆነ አንድ ተጽዕኖ ፈጣሪ ነው የሚባለው በግንባታ ላይ፣ በሀገር አንድነት ላይ ሰላምን በማምጣት ልማትን ወደፊት በማካሄድ በሀገሪቷ ውስጥ ጦርነት የሌለበትን አመራር ከሆነ ትክክል ነው። ነገር ግን በእሳቸው አመራር ሀገሪቷ በዚህ በአራት ዓመት ጊዜ ውስጥ ያላየ ነው፣ ታሪክ ሁሉ እያየን ነው። በዚህም ጊዜ እንደዚህ ተጽዕኖ ፈጣሪ ተብሎ መነገሩ እንደ መቀለድ ያህል የሚቆጠር ነው ብዬ ንማም። ሌላው አስተያየት ሰጪ በጅማ ዩኒቨርሲቲ ጋዜጠኝነትና ኮሚኒኬሽንን የሚያስተምሩ ዶክተር ደመላሽ መንግስቱ ግን የጠቅላይ ሚኒስትሩ አመራር አዎንታዊነቱ የሚበዛ በመሆኑ ተጽዕኖ ፈጣሪ መባል ያለባቸው የሀገር አንድነትን በማስጠበቅ እና በሰላም ወዳድነታቸው ነው ይላሉ። የምናውቀው የዓለም ጦርነቶች ላይ በከፍተኛ ሁኔታ ህዝብ ያስጨረሱ መሪዎችን እናውቃቸዋለን። ለተሳሳተ ዓላማ ብለው እነ ናፖሊዮንንም ጭምር ሌሎችንም እንደዚሁ ማንሳት እንችላለን። በተሳሳተ መንገድ ህዝብን አነሳስተው መጨረሻቸው ውድቀት የሆኑ የሰው ልጅ ጠር በሆነ መንገድ በመጓዝ ተጽዕኖ ሲፈጥሩ የነበሩትን እናውቃቸዋለን። በፖዘቲቭ መልኩ ደግሞ ለሰው ልጅ መልካም ነገርን በማምጣት የሚታወቁ መሪዎች አሉ። ጠቅላይ ሚኒስትሩን የትጋት አስቀምጣቸዋለሁ ብትለኝ እኔ በበጎ መልኩ ለምሳሌ ለዘመናት አሸባሪዎች ናቸው የተባሉ ሚዲያዎችን የለቀቁ ፖለቲከኞችን የፈቱ በዓለም አቀፍ ደረጃ ኢትዮጵያ የምትባለው ምድር አትረግጡም፣ ከመጣችሁ ደግሞ የሞት ፍርድ ተፈርዶባቸዋል፣ መጨረሻችሁ ሞት ነው የተባሉ ፖለቲከኞችን ተፎካካሪዎች ናቸው እንጂ የኢትዮጵያ ጠላት አይደላችሁ የሚል ከዲስኮርሱ ባለፈ በተግባር የገለጹ ሰው ናቸው። ያንን ደግሞ የኢትዮጵያ በሙሉ አሜን ብሎ አፍሪካውያን በሙሉ በከፍተኛ አድናቆት የተቀበሉ ስራቸው ነው። ኢትዮጵያን አንድነት ለማስጠበቅ በሚያደርጉት እንቅስቃሴ ነው ተጽዕኖ ሲፈጥሩ የነበሩት። ታይም መጽሔት ጠቅላይ ሚኒስትሩ ከመቶ ተጽዕኖ ፈጣሪ ግለሰቦች መካከል መሆናቸውን ሲገልጽ ከዚህ ቀደም በኢትዮጵያና ኤርትራ መካከል የነበረውን ጠብ በሰላም በመፍታታቸው የኖቤል የሰላም ሽልማት መውሰዳቸውን አስታውሷል። አክሎም በትግራይ ተቀስቅሶ የሰብአዊ መብት ጥሰትን ላስከተለው ጦርነት ተጠያቂ ናቸው ብለዋል። በመጽሔቱ ጋዜጠኛ አሪያን ቤከር በጠቅላይ ሚኒስትሩ ሀይል
ኃይሎች ላይ የዘር ተኮር ግድያና የጾታ ጥቃት ክስ መቅረቡን አትታለች። ከወራት በፊት ለሰብአዊ ድጋፍ መቀላጠፍ ሲባል በጠቅላይ ሚኒስትር አብይ የሚመራው መንግስት ጦርነት ማቆሙንም አስታውሳበታለች። ፖለቲከኛ ሙላቱ ገመቹ ግን የበኩላቸውን አስተያየት ቀጠሉ። ለመብታቸው ሲል ህዝብ ውጊያው ላይ የተካፈለ አማጽያን ሁሉ በየቦታው የተፈጠረበት በሳቸው አመራር ነው። አንድ ሽማግሌ ከመቶ 10 ሚሊዮን ህዝብ ውስጥ በመጥፋቱ ነው ዛሬ መከራ የምናየውና ከፍተኛ እልቂት የተፈጠረው። አንድነታችን እኮ እየተሸረሸረ ነው ያለው። ሌላው አሁን አንዱ አካል ከቁጥጥር ውጪ የሆነበት መረጋጋት የጠፋበት ተዘርዝሮ ማያልቅ ነው ችግራችን። ዶክተር ደመላሽ መንግስቱ በፊናቸው በተቃራኒው ሞግተዋል። አሁን እሳቸው ኖቤል ከተሸለሙ በኋላ የገባንበት ጦርነት ጥቅም የቀረባቸው ግለሰቦች ከለመዱት ዝርፊያና ብዝበዛ የተነሱት ናቸው ጦርነቱን የቀሰቀሱት እንጂ ጠቅላይ ሚኒስቴሩ ጦርነቱን አቅደውት ያመጡት ጉዳይ አይደለም። ጠቅላይ ሚኒስቴሩ ጦርነቱን የህልውና ጉዳይ አድርገው የገቡበት ምክንያት ምንድን ነው? መከላከያ ነው የተመጣው። መከላከያ ደግሞ ማለት ለአንድ ሀገር መሰረት ማለት ነው። ጦርነት ውስጥ ተገደው ነው የገቡት። እነዛ ቡድኖች ባመጡት ጦርነት ውስጥ ገብተው አገሪቱን በተወሰነ የሚገባው ልክ እንኳን ባይሆን አገሪቱን እንደገና ከመንደር ወረራ አድነዋታል ብዬ አምናለሁ። የታይምስ መጽሔት ዘገባ መውጣቱን ተከትለው የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ለታይምስ በጻፉት ደብዳቤ መጽሔቱ ጠቅላይ ሚኒስትሩን ያቀረበበት መንገድ ላይ ቅሬታቸውን ገልጸዋል። ለዚህም ጉዳይ ፕሬስ ሴክሬታሪ ኃላፊዋ የእጅ ስልክ ላይ ደውለን ተጨማሪ ማብራሪያ ለመጠየቅ ያደረግነው ጥረት ለዛሬ አልተሳካም። ቢለኔ ለታይምስ መጽሔት በጻፉት ደብዳቤ ግን መጽሔቱ እውነታን ትቶ በአንድ ወገን የሚቀርበው ትርክት ላይ አተኩሯል ያሉት መጽሔቱ እውነትን አዛብተው ለዓለም ለማቅረብ ለምን እንደፈለገ ማብራሪያም እንዲሰጥበት ጠይቀዋል። ለዶቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ። የማዕድን ሚኒስትሩ ኢንጂነር ታከለ ኡማ የኢትዮጵያ የማዕድን ዘርፍ የኢኮኖሚ ማረጋጊያ አብይ ማዕቀፍ እንዳይሆን ተደርጎ ቆይቷል ሲሉ ሪፖርታቸው ተናግረዋል። በ9 ወራቱ ለውጭ ገበያ ከቀረቡ የወርቅ የጌጣጌጥና የኢንዱስትሪ ግብዓቶች 458 ሚሊዮን ዶላር ገቢ መገኘቱንም ጠቅሰዋል። ለበርካታ ፋብሪካዎች ግብዓት የሆነውን የድንጋይ ከሰል ከሚቀጥለው ዓመት ጀምሮ ከውጭ የማስገባት አማራጭ ይቆማል። ለዚህም 8 ኩባንያዎች ለማምረት ተዘጋጅተው 25 ሚሊዮን ዶላር ከመንግስት ተለቆላቸዋል ብለዋል። በተመሳሳይ የብረት ምርትን ከቀጣዩ ዓመት ጀምሮ በሀገር ውስጥ ለማምረት መንግስት ውጥን ይዟልም ብለዋል። በተለይ ለግንባታ ስራ ወሳኝ የሆነው ሲሚንቶ በአቅርቦት ማነስና በጸጥታ ችግሮች ፈተና ተጋርጦበት መቆየቱን የጠቀሱት ሚኒስትሩ የማዕድን ፖሊስ ዲፓርትመንት እንዲቋቋምና ፋብሪካዎችም በተጠናከረ የጸጥታ ኃይሎች ጥበቃ እንዲደረግላቸው መንግስት መወሰኑን ተናግረዋል። በሀገራችን በተለያዩ አካባቢዎች የተከሰተው የጸጥታ ችግርና ስጋት የማዕድን ዘርፍ በብርቱ ፈትኖታል። በጸጥታ ችግሩ ምክንያት የተለያዩ ኩባንያዎችና የማዕድን አካባቢዎች ከአገልግሎት ውጭ የሆኑ የነበሩ ሲሆን ይህ ችግር ዘላቂ መፍትሄን የሚፈልግ ቢሆንም ሚኒስቴር መስሪያ ቤታችን ከሚመለከታቸው አካላት ጋር በመተባበርና በጋራ በመስራት ችግሮቹን እየፈታ ይገኛል። በዚህ በ14 የተለያዩ የማዕድን ማውጫ ቦታዎች ላይ የሚታየውን የጸጥታ ስጋት ለመፍታት ከመከላከያ ሚኒስቴር፣ ከፌዴራል ፖሊስ፣ ከብሔራዊ መረጃ እና ከአርቲፊሻል ኢንቴሊጀንስ ተቋማት ጋር የማዕድን ፖሊሲ ዲፓርትመንት በመደራጀት እና በክልሎች ደረጃ ተጠናክሮ እንዲቋቋም በሁሉም ደረጃ ከስምምነት ተደርሶ ወደ ተግባራ ተገብቷል። የጸጥታ ጉዳይ አሁንም የዘርፍ ዋነኛ ፈተና ሆኖ ቀጥሏል። 35 ሚሊዮን ቶን ጨው አፋር ላይ ይመረታል ተብሏል። ይህ ከሆነ ጨው አሁንም ከውጭ ለምን ይገባል ተብለው የተጠየቁት ታከለ ይህ በንግድ ሚኒስትር እንዝህላልነት ምክንያት ነው ብለዋል። በተለይ በሲሚንቶ ግብይት ላይ ተሳትፎ የነበራቸው 500 አገናኞች መታገዳቸው መንግስታቸው የወሰደው በጎ እርምጃ ነው ብለዋል። ያም ቢሆን ግን የሲሚንቶ እጥረት ችግር አሁንም ቀጥሏል። በየቦታው በጣም ብዙ ሰው ያማራል። ሲሚንቶ በኩንታል ከ1000 ምናምን ብር በላይ ተሸጠ ነው ያለው እና በጣም ብዙ ህንጻዎች እንዲቆዩ እንዳይሰሩ ረጅም ጊዜ እንዲፈጁ በዛ ላይ ደግሞ የህንፃ ስራ ላይ ተሰማርተው የሚሰሩ የቀን ገቢያቸውንም ከዛ የሚያገኙ ሰዎች ስራው በመቋረጡ ምክንያት የዕለት ገቢያቸውንም እንዳያገኙ እየሆኑ እንደሆነ ይሰማኛል። በአንድ ወቅት በኦጋዴን ተገኘ ተብሎ የተነገረው ድፍድፍ ነዳጅ የት ደረሰ ተብለው ከምክር ቤት አባል የተጠየቁት የማዕድን ሚኒስትሩ ኢንጂነር ታከለ ኡማ የተፈጥሮ ጋዝና ነዳጁ አለ፣ ነገር ግን ችግሩ ከአምራች ኩባንያዎች ላይ ነው ብለዋል። ያም ባለመሳካቱ በተፈጥሮ ጋዝና ነዳጅ ፍለጋ 1 በወርቅ ምርት 1 በፖታሽና ማዕድን ልማት 3 እንዲሁም ሌሎች ፈቃድ የወሰዱ በርከት ያሉ ኩባንያዎች ፈቃዳቸው መሰረዙን ተናግረዋል። ፖሊጂ ሴል የተባለው ኩባንያ 4 የተፈጥሮ ጋዝ እና ነዳጅ ፍለጋ እና 1 የተፈጥሮ ጋዝ ልማትና ምርት ፈቃድ የወሰደ ኩባንያ ሲሆን ኩባንያው ፈቃድ ወስዶ በነበራቸው 9 ዓመታት የሚጠበቅበትን ስራ ያላከናወነ መሆኑ በግምገማ ተረጋግጧል። በዚህም መንግስትና ህዝብ ከፍተኛ ተስፋ የጣለበትን የተፈጥሮ ጋዝ ልማት በተያዘለት ጊዜ እውን እንዳይሆን እንቅፋት ፈጥሯል። ሁለተኛ ከፊ ሚነራልስ ወይም ቱሉ ካርፒ
ኩባንያ በሚመለከት የወርቅ ምርት ፈቃድ ካወሰደበት እንደ ነጮቹ አቆጣጠር ከ2015 ጀምሮ ባለፉት 8 ዓመታት ውል በገባው መሰረት የምርት ስራ አላከናወነም። በተጨማሪም በአፋር ክልል ዳሎል አካባቢ የፖታሽ ማዕድን ለማምረት 3 ኩባንያዎች ፈቃድ ወሰዱ ቢሆንም ባለው የመሰረተ ልማት ችግር በሚፈልገው ሁኔታ ስራቸውን እያከናወኑ አይደለም። ለዚህ ችግር መንግስት መፍትሄ ያለው ለውስን ታዋቂና ስመጥር ዓለም አቀፍ ኩባንያዎች ፈቃድ መስጠት መሆኑንም ሚኒስትሩ ተናግረዋል። አሁን ያለው የመንግስት ሐሳብ በጣም የተመረጡ የታወቁ ኩባንያዎችን እናመጣለን፣ እነሱን እናገዛቸዋለን፣ ወደ ምርት እናስገባቸዋለን። እስካሁን የነበሩት ወደ 52 የወርቅና ሌሎች ነገሮች ላይሰንስ አቋርጠናል፣ 3 የተፈጥሮ ጋዝ አቋርጠናል። እነዚህ ኩባንያዎች እውነቱን ለመናገር ወደኋላ ሄደን ስናያቸው ምንም ነገር የለም። በኢትዮጵያ ውስጥ 18 የብረት ፋብሪካዎች ቢኖሩም የሀገሪቱን የብረት ፍላጎት ለማሟላት የማይችሉ መሆናቸውም በዘገባው ተጠቅሷል። ለዲደብሊው ሰለሞን ሙጨ ነኝ ከአዲስ አበባ።